የእናታችን የመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑል ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ ጥያቄና መልስ መርሃ ግብር ለማድረግ ነው ሳምንት ቀጠሮ የያዝነው እና የተወሰኑ በጣም ጥቂት ጥያቄዎች መጥተዋል። ከትምህርቱ ጋር የሚገናኙም የማይገናኙም ጥያቄዎች መጥተዋል። የሚገናኙትን እናስቀድምና የሚኖረን ጊዜ አይተን ደግሞ የቀሩትን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ስለ ንስሐ ከተነሱ ጥያቄዎች ጀምራለሁ። መጀመሪያ ላንብባቸውና ጥያቄዎቹ ሌላ የሚመጣላችሁ እዚህ ከመጣችሁ በኋላ አስተማሪውን ለማፋጠጥ የምታስቡት ጥያቄ ካለ መላክ ይቻላል፣ በወረቀት መጻፍ ይቻላል። እግዚአብሔር አምላካችን በቸርነቱ ከመካከላችን እንዲሆንልን ቅዱስ ፈቃድ ይሁንልን። ስለ ጥያቄ ሲነሳ በቤተክርስቲያናችን ትምህርት ሶስት አይነት አመላለስ አለ። ምናልባት ስቆጥረው ወይ ሁለት ከሆነ ቀድሜ ልንገራችሁ እና አንደኛው በእውቀት የሚመለስ ነው፣ ሁለተኛ በልምድ የሚመለስ ነው፣ ሶስተኛው በሞት የሚመለስ ነው። ስንሞት የሚገቡን ነገሮች አሉ፣ ደግሞ በህይወት በተግባር ስንኖረው የምንረዳቸው አሉ፣ ደግሞ በእውቀት በቤተክርስቲያናችን መጽሐፍት ከተጻፉት በመነሳት ምንረዳቸው አሉ እና አንዳንዶቹን ጥያቄዎች የምናልፍበት ወይም ምን ትንሽ ከአይምሮ በላይ ነው የምንልበት ምክንያት በቤተክርስቲያን ለዛ ነው። ግን እዚህ ላለነው ህይወት አሁን እየተማርን ያለነው ንስሐ ስለሆነ በአብዛኛው የአፈጻጸም ጥያቄዎች ስለሆኑ እነዚህ እንመለከታለን። እግዚአብሔር በቸርነቱ ከመካከላችን ይሁንልን። ጥያቄዎቹ የሚከተሉት ናቸው። ንስሐ ያልተፈቀደለት ወይም ስርየት የሌለው ኃጢአት አለ ወይ? ምክንያቱም በማቴዎስ ወንጌል ምዕራፍ 12 ከቁጥር 31 ላይ መንፈስ ቅዱስን የሰደበ ስርየት የለውም፣ የሰው ልጅም ቢሳደብ የሰው ልጅ ማለት እግዚአብሔር ወልድ ነው፣ ወልደ እጓለ እመሕያው ወይም የሰው ልጅ ብሎ ነው ክርስቶስ ራሱን የሚጠራው። ምክንያቱም በዚያን ዘመን ስመ እግዚአብሔር ሲጠራ ይሰግዱ ነበር እስራኤላውያን በነበራቸው ባህልና ሃይማኖት። እና የእግዚአብሔር ስም ዝም ብሎ ስለማይጠራ የእግዚአብሔር ልጅ ብሎ ራሱን ከመጥራት ይልቅ የማን ልጅ ነበር የሚለው? የሰው ልጅ ነው የሚለው። የሰው ልጅን የሚሰድብ ስርየት ይኖረዋል፣ መንፈስ ቅዱስን የሰደበ ግን በዚህኛውም ዓለም በወዲያኛውም ዓለም ስርየት የለውም ይላል። ስለዚህ ንስሐ የሌለው ኃጢአት አለ ወይ? ወይም ንስሐ ብንገባም እግዚአብሔር የማይቀበለን አለ ወይ ማለት ነው። ሌላው ንስሐ ያልገባ ሰው ተዝካር አይወጣለትም ሲባል ይሰማል፣ ወይም ፍታት አይፈታም ሲባል ይሰማል። ይሄ የቤተክርስቲያን ስርዓት ነው ወይ? ንስሐ ገብተን ስጋ ወደሙን ሳንቀበል በሞት ብንወሰድ ምህረት ማግኘት ይቻላል ወይ? በተመሳሳይ ኃጢአት ደጋግሞ ከመውደቅ እንዴት መጠበቅ ይቻላል? ካህናት እግዚአብሔር የሚያውቀው ዲያብሎስ የሸመቀውን ኃጢአት እግዚአብሔር ይፍታ ይላሉ አይደለ? ስለዚህ ምን ማለት ነው የዚህ ቃል ትርጉም? የንስሐ አባት ነበሩኝ፣ ነገር ግን ይዘነጉኛል። እንደ አዲስ እተዋወቃቸዋለሁ እና እንደ አዲስ ስተዋወቃቸው ነው የሚግባብ እንግዲህ ከእድሜ ጋር የተያያዘ ይሆናል። በተጨማሪ ጸሎት መጽሐፍ መግዣ ብር እንድሰጥ ጠየቃለሁ። ይሄ እንዴት ይታያል ከቤተክርስቲያን ስርዓት አንጻር? ሌላው በህይወቴ መንፈሳዊ ህይወቴን የሚፈትነኝ ነገር ስነግራቸው ከምትፈተን ፈቃደ ስጋህን ፈጽም ወይም አብራችሁ ኑሩ ባትጋቡም ይሉኛል እና ውስጤ ይረብሸኛል። እንዴት ነው የሚታየው የቤተክርስቲያን ትምህርት? የኃጢአታችን ብዛት ከተሰጠን ቀኖና ጋር ቢያንስብን ምን ማድረግ አለብን? ለእኛ ቢያንስብን የኃጢአታችን ብዛት ከተሰጠን ቀኖና አንጻር ስናነጻጽረው ምን ቢልብን? ቢያንስብን ትንሽ ምን ጨምረው ለማለት መሰለኝ። ያው ተደጋጋሚ እዚህ ላይ ያለው ተገልብጦ ነው። ያው ስለ ዳዊት ልጅ ስናነሳ ስለመቀጣቱ ስትናገር ህፃን ልጅ ሰባት እስካልሞላው ድረስ ፍርድ እንደማይደረግበት አስተምረህ ነበር።
አንድ ሰው ከሙስሊም ወይም ከሌላ ኦርቶዶክስ ውጪ ከሆነ ቤተሰቦች የተወለደ ህፃን በልጅነቱ ቢሞት ትክክለኛው መንገድ አተከተልክም ተብሎ ሊጠየቅበት ይችላል ወይ ይላል። እነዚህ ጥያቄዎች ናቸው። እግዚአብሔር በቸርነቱ ጥያቄዎቻችንን እንዲመልስልን የእርሱ ቅዱስ ፈቃድ ይሁንልን። አንድ ተጨማሪ የመጣው የስግደት ስግደት የሚሰገደው ለቅዱሳን የሚሰገድ ስግደት አለ፣ ለእግዚአብሔር የሚሰገድ ስግደት አለ አይደል? እና እንዴት ነው መለየት የሚቻለው እነዚህን ስግደቶች? የጸጋ ስግደት ለነማን ነው የሚሰገደው? ለቅዱሳን። ለእግዚአብሔር የሚሰገደው የምን ስግደት ነው? የአምልኮት ስግደት ነው። መጽሐፍ ቅዱስ ለጌታ ለአምላክህ ብቻ ስገድ አይልም። ከዚህ በፊት እዚህ ጉባኤ ላይ ተምረን ነበረ፣ ምናልባት የነበራችሁ ካስታውሳችሁ። ለጌታ ለአምላክ ብቻ ስገድ ይላል ይላሉ ብዙ ጊዜ መናፍቃን ከኛ ጋር ሲከራከሩ። ለጌታ ለአምላክ ብቻ ስገድ ስለሚል መስገድ ያለብን ለማን ብቻ ነው? ግን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ለጌታ ለአምላክ ብቻ ስገድ የሚል ጥቅስ የለም። ለጌታ ለአምላክ ስገድ እርሱን ብቻ አምልክ ነው የሚለው። እስቲ በሉ ለጌታ ለአምላክ ምን በል? እርሱን ብቻ አምልክ። ብቻ ያለችው የቱ ጋር? አምልክ ጋር ነው። ስለዚህ ለጌታ ለአምላክ ብቻ ስገድ ቢል ኖሮ መጽሐፍ ቅዱስ ለማንኛውም ለቅዱሳንም ለመላእክትም ለጻድቃንም መስገድ ኃጢአት ይሆን ነበር። ግን መጽሐፍ ቅዱስ የሚለው ለጌታ ለአምላክ ስገድ እርሱን ብቻ ምን በል? አምልክ ነው። ስለዚህ አምልኮቱ ለማን ብቻ ነው? ለእግዚአብሔር ብቻ ነው። የጸጋ ስግደት ለሚገባቸው ለመላእክት፣ ለቅድስተ ቅዱሳን፣ ለድንግል ማርያም፣ ለቅዱሳኑ እንሰግዳለን። መጽሐፍ ቅዱሱን አሁን የጥቅስ ማውጫ ሶፍትዌሮች ያሉዋቸው ስልኮች ያሉን ዘመን ላይ ያለ ነው። ለምሳሌ ሰገደ የሚል ቃል ፈልገን ሰርች ብናደርግ መጽሐፍ ቅዱስ ላይ ሶፍትዌሩ ጴንጤ ስላልሆነ መርጦ አይጠቅስም። ሰገደ የሚለው ለመላእክትም የተሰገደውን ያወጣል አያወጣ? ለቅዱሳንም የተሰገደ ለኃጢአተኞችም የተሰገደውን ያወጣል። የምንለየው በስግደቱ ሳይሆን ሰጋጁ አስበው ከሚሰግደው አንጻር እንጂ ፊዚካሊ የምናደርገው ስግደት ለመላእክት የምንሰግደውም ለእግዚአብሔርም የምንሰግደውም አካላዊ እንቅስቃሴው ይለያያል? አይለያይም። የሚለያየው ሀሳባችን ነው። ለእግዚአብሔር ስንሰግድ ፈጣሬ ነህ አምላኬ ነህ ብለን ለአምልኮ እንሰግዳለን። ለቅዱሳን ስንሰግድ ደግሞ ይገባቸዋል ብለን ራሱ ጌታችን በዮሐንስ ራእይ ላይ እንደተናገረው እኔ እንደወደድኩ አውቀው ይሰግዱልሃል። እኔ ምን እንዳልኩ ስላለ እሱ እንደወደዳቸው ቀን ለቅዱሳን እንሰግዳለን። ስለዚህ የቅዱሳን የጸጋ ነው፣ የእግዚአብሔር የአምልኮት ነው። ለኃጢአተኞችም መጽሐፍ ቅዱስ ላይ ተሰግዷል። ለሽማግሌዎች ጉልበት መሳም እግር መሳም በሀገራችንም ነበር፣ አሁን ቀርቶ ነው እንጂ ለሰላምታም ሰገደ ይላል። ዳዊት ለዮናታን ደህና ነው እንደምን ብሎ ሰገደለት ይላል። ይቅርታ አድርግልኝም ለማለት ሰው እግር ስር ሄደን ምን እላል እንሰግዳለን። ስግደት ነው። ፊዚካሊ ካየነው ስግደት ነው፣ ግን ሰውየው በልቡ የሚያስበው ነው ስግደት አላማውን የሚለያየው። እንዴት መለየት ይቻላል ነው ወንድማችን እህታችን የጠየቁት። እንዴት መለየት ይቻላል ለሚለው እኔ ከምመልስ ንቡረ ክፍለ ዮሐንስ የተባለው አባት የመለሱትን መልስ ልንገራችሁና ወደ ዋናው ትምህርታችን እመጣለሁ። አንድ ሰው ምን ብሎ ጠይቃቸው፣ በረከታቸው ይደርብን አርፈዋል እኚህ አባት ነፍሳቸውን ይማረልን። ለቅዱሳን የጸጋ ነው የምሰግደው፣ ለእግዚአብሔር ደግሞ የአምልኮት ነው የምሰግደው፣ ግን እንዴት ለይቼ መስገድ እችላለሁ ብሎ አንድ ሰው ጠየቃቸው። እንግዲህ አንዳንድ ሰው ምን ብሎ ያስባል፣ ቀድሞ ለቅዱሳኑ አስረድቶ መስገድ የሚያምረው ሰዋል። ገብቷቸዋል። ለቅዱሳን ሲሰግድ የጸጋ ብሎ ሰግዶ ለእግዚአብሔር ሲሰግድ ደግሞ የምን ብሎ አዎ። እና እኛ አባት ምናምን መሰላቸው፣ አንተ ዝም ብለህ ስገድ እነሱ የድርሻቸውን ይወስዳሉ። ያውቃሉ አያውቁም? ድርሻቸውን ቅዱሳን ያውቃል። ስለዚህ ይህንን በዚህ መልኩ ቢታይ ጥሩ ነው። ሌላው ኃጢአትን በተመለከተ ከተነሳውን ጀምር፣ መንፈስ ቅዱስን የሰደበ ምን አይልለትም? አይሰረይለትም። ይህንን ቃል መጀመሪያ ጌታ የተናገረው ለፈሪሳውያን ለጻፎች ነው። እየተናገረ ያለው እያስተማረ ያለው ለእነሱ ነው። ተሳዳቢዎቹም ወይም ደግሞ ከስድብ አንደበታቸውን መጠበቅ ያለባቸውም የክርስቶስ ተማሪ የነበሩት በዛ ሰዓት እነማን ናቸው? ጻፎችና ፈሪሳውያንን። ጻፎችና ፈሪሳውያንን ምንድን ነው ጌታ ያላቸው? መጀመሪያ የጥቅሱን አገባቡን ስትመለከቱት እኔን ብትሰድቡኝ ሰው ሆኜ ስላያችሁኝ ነው፣ ከመካከላችሁ ስለተገለጥኩ ነው። ምክንያቱም አይሁድ ክርስቶስን ለመናቅ እንግዲህ ይህንን ቃል ከመናገሩ በፊት ከፍ ብላችሁ ስታነቡት ክብር ይግባውና ክርስቶስን ጋኔን አለበት ብለውታል። ጋኔንን የሚያወጣው በጋኔል ስልጣን ነው። ራሱ ጋኔል አለበት፣ ብኤልዜቡል፣ ብኤልዜቡል የዝንብ ጌታ ማለት ነው። ያንን ያህል ጸያፍ ስድብ ሰድቦት ነበር እና ጌታችን ምን አለ? እኔን ብትሳደቡ ከመካከላችሁ ሆኜ ስለተገኘው ነው። መንፈስ ቅዱስን ግን ከእናንተ መሀል የሰደበ ምን የለውም? ስርየት የለውም። ምክንያቱም በተዘጋ ቤቱ መንፈስ ቅዱስ ሰው ሆኗል።
አሉን ማላዩትም እኔንስ እሺ ሰው በመሆኔ ነው ተሰደቡኝ መሰደብ ባይገባው ግን ቢያንስ ለመሰናከላቸው የሆነ ምክንያት አድርገው ማቅረብ ይችላሉ ሰው መሆን እንደውም አባቶቻችን ይህን ሲያብራሩ ምን ምሳሌ ይሰጣሉ አንድ ሰው በግ ለመሸጥ ገበያ ይሄዳል እና ይሄድና አባካችሁ ይችን በግ 50 ብር ግዙኝ ብሎ ቢለምን የሚገዛው መጨረሻ ተቸግሮ 50 ብር የሚገዛው ሰው ሲያጣ በላው አርዶ በላውና በጉን ቆዳውን ገበያ ላይ ሲያወጣው 70 ብር ተሸጠ። ስንት ብር? በጓ ስንት ነበር እንዴ ተባለች? 50 ብር። እና የሰው ምን አለ? አንቺ በግ የጎዳሽ ለካ ስጋሽ ነው አለ ይባላል። እና አምላካችን ኢየሱስ ክርስቶስ ስጋን ባይለብስ ኖሮ አሁንም ድረስ የማያቋርጡ ብዙ ስድቦችና የድፍረት ንግግሮች በክርስቶስ ላይ ሊነገሩ ይችሉ ነበር? አይችሉም ነበር። መንፈስ ቅዱስን ግን ለመናገር ምንም ምክንያት የላችሁም ስለዚህ መንፈስ ቅዱስን ብትሳደቡ ስርየት የላችሁም ብሎ ተናግሯል አሁን እኛ እንደ ክርስቲያን ግን እንዴት ነው የምንረዳው በክርስትና መንፈስ ይህንን ጥቅስ አይቶ አንድ ሰው መንፈስ ቅዱስን ተሳድቤያለሁ ብሎ ስርየት የለኝም ብሎ ተስፋ መቁረጥ የለበትም ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ስብከቱ ወይም ሆሚሊው በግልጽ አብራርቶታል የኛም ትርጓሜ ወንጌል ላይ አሁን የሰጠዋችሁ ማብራሪያ ተጽፏል መንፈስ ቅዱስ በተዘጋ ቤቱ ሊሰደብ ስለማይችል እንደዚህ አብሎ ተናገራቸው ለኛ ለክርስቲያኖች ግን መንፈስ ቅዱስን መሳደብ ማለት ንስሐ ለመግባት ነው መንፈስ ቅዱስን መሳደብ ምን አለ ማለት ነው ስለዚህ መንፈስ ቅዱስን የሰደበ ስርየት የለውም ማለት ምን ያላረገ ማለት ነው ንስሐ ያልገባ ስርየት የለውም ነው ሌላው ሃይማኖቱን ክዶ እግዚአብሔርን አምላክነት ክዶ ያለ ሰው ስካላመነና ጸጋ መንፈስ ቅዱስን ድጋሚ በርሱ እንዲያድርበት ስካልፈቀደ ድረስ በሃይማኖቱ ስካልተመለሰ ድረስ ስርየት ሊያገኝ አይችልም ግልጽ ነው አይደል ስለዚህ ባይመሯችን እንዳንጨነቅበት ምናልባት አንዳንድ ጊዜ ጸሎት ያደረግንም ወይ በማንኛውም ጊዜ መናገር የሌለብንን ክፉ ነገር ዲያብሎስ በሐሳባችን ሊያመጣብን ይችላል ጸሎት እየጸለይን ውስጣችን ማያምንበት ነገር አፋችን እንዲል ወይ ልባችን እንዲያስብ ስዕላት ፊት ቆመን ስዕሉ ላይ የተወከለውን ጻድቅ ወይ የተወከለውን አምላክ እንድንሳደብ መጥፎ ሐሳቦች ሊመጡብን ይችላሉ አቡነ ሽኖዳ ይሄንን ምን ብለዋል እንደዚህ አይነት ሐሳብ ሲመጣብህ ውስጥ ደስተኛ ካልሆነ ያ ሐሳብ ያንተ ሳይሆን የማን ነው የዲያብሎስ ነው ስለዚህ አማተበ ጸሎትን ቀጥልነው እና እግዚአብሔር የልቡናችንን ሐሳብ የሚያውቅ አምላክ ስለሆነ መንፈስ ቅዱስን የሰደበ ስርየት የለውም የሚለው ቃል ንስሐ ያልገባ ብለው አባቶቻችን ተርጉመውታል ስለዚህ መንፈስ ቅዱስን ከመሳደብ እግዚአብሔር በቸርነቱ ይሰውረን ምን ማለት ነው ምን ካለ ማለት ነው ንስሐ ካለ መግባት ማለት ነው ሌላው ኃጢያታችን ብዛትና የኃጢያቴን ብዛትና ቀኖናውን ሳይው አነሰብኝ እንዴት ነው የሚል ጥያቄ ነው ባለፈው ሳምንት አልነበረም እርግጠኛ ነኝ ይሄ ጥያቄ ጠየቀው ሰው ምክንያቱም ስለ እንደዚህ አይነት ጉዳይ አንስተን ነበር ስለ ቀኖና ስንማር አንድ ሰው የሚሰጠው ቀኖና ኃጢያቱ በጣም ብዙ ሲሆን የሚሰጠው ቀኖና ምን ይሆናል ብዙ ነው የሚሆነው ትንሽ ነው የሚሆነው ኃጢያቱ ደግሞ በጣም ሲያንስ ቀኖናው ምን ይላል ይበዛ ይሄን ስላችሁ ደግሞ ቀኖና ሲበዛባችሁ ትንሽ ነው ማለት ነው ኃጢያቴ ብላችሁ እንዳትጽናኑ ግን ምንድነው አላማው ትንሽ ኃጢያት ያለበትን ሰው ብዙ ስገድ ብዙ ጾም ብዙ ጸልይ በማለት ወደ ቅድስና ምን ያረጋታል ብለን እንዲቀርብ ያረጋታል ትንሽ ኃጢያት ያለበትን ሰው ማለት ብዙ ኃጢያት ያለበትን ሰው ደግሞ ብዙ ቀኖና ቢሰጠው አንደኛ ገና ስግደቱን ሲሰማ ደንግጦ ሊጠፋ ይችላል ሁለተኛ ችሎ ከሰገደ እንኳን እግዚአብሔር የማረኝ በቸርነቱ ሳይሆን በምን ነው ይላል በስግደት ይላል አሁን ይህን ጥያቄ ያነሳው ሰው የኃጢያታችን ብዛት ከቀኖናው ጋር ስናየው አነሰብን እንግዲህ እኛ አባት ስርዓቱን ጠብቀው እየሰጡ ነው ቀኖና እኛ ደግሞ ሰግደን እንዲወጣልን እንፈልጋለን እየሰማችሁ እንደው ለሰራሁት ኃጢያት በቃ ላቤ በደም ጥፍጥፍ ሲል የዛኔ ነው ይቅር የሚለኝ ብለህ ካሰብክ ትክክል አይደለም እኛ አባት የሰጡት ቀኖና መስጠት ያለባቸው ነው እንደውም ከኃጢያታችን ብዛት አንጻር ቀኖናው ያነሰ ከመሰለ በትክክል የቤተክርስቲያኒቱን ትምህርት የተከተሉ ካህን ናቸው ቀኖና የሰጡን ምክንያቱም እግዚአብሔር የሚምረን በስግደታችን ሳይሆን በምኑ ነው በቸርነቱ ይሄ ፈተና የኛ ብቻ ፈተና አይደለም ሙሴ ጸሊም የተባለው አባት ኢትዮጵያዊ ነው ይባላል በታሪክ ቅዱስ ሙሴ ጸሊም በጣም ጉልበት የነበረው ሰው ነፍሰ ገዳይ የነበረ ሰው ልክ ወደ መንፈሳዊነት ወደ ክርስትና ሲመጣ ስግደቱን ከመጠን በላይ ያደረገው በጣም ጉልበት ያለው ሰው ነው በቂ አካላዊ ብቃት ስላለው ስግደቱን በጣም አበዛው ስግደቱ በበዛ ቁጥር ፈተናው እየጨመረ መጣ ብዙ ታገለና በጨረሻ ላይ ሲያቀተው አበብኔቱ ሌዶ አናገራቸው እኔ በጣም በሰገድኩ ቁጥር ፈተናው ምን ያለ ይመጣል እየጨመረ ይመጣል እንዴት ነው አሉት ይሄን ጊዜ ምን አላቸው ምን አሉት የሚያባት
አሳዩት በዚህ በኩል መላእክት በጣም በብዛት ሆኖ የመላእክት ሰራዊት በዚህ ጋር ደግሞ አጋንንት ሆኖ አሳዩትና በጉልበቴ ካልክ እነዚህ ያሸንፉሃል፣ በእግዚአብሔር ቸርነት ካልክ እነዚህ መላእክት ምን ይሏል ይረዱሃል። የትኛው ይሻላል ማለት ነው? አዎ በእግዚአብሔር ቸርነት ነውና የኛ ስግደት የኛ ጾም የኛ ጸሎት ነው ስርየት የሚያመጣው የሚል አመለካከት መኖር የለበትም። ቀኖናው ሲሰጠን ሰባት ስግደት ሶስት ስግደት ሊሉን ይችላል። አንድ አባት ለአንድ ሰው ባለፈው አንስተ ነው ይሁን አላቅ ሶስት ስግደት አሉት ይባላል። በኋላ ጌታ ተገልጦ ለምን ሶስት ሰጡት ብዙ ኃጢአት ላለበት ሰው ሲላቸው፣ ጌታዬ ሆይ እኔ ሶስት ስገድ ያልኩት ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ምን ትለው ነበር? ታሰናብተው ነበር። ስለዚህ በጣም ብዙ ስገድ እንዲሉን ከጠበቅን አልተረዳነውም ማለት ነው። እና እግዚአብሔር ይቅርታን የሚሰጠን በምናችን ነው? በጉልበታችን ሳይሆን በምኑ ነው? በቸርነቱ ነው። በገዳምም 40 ዓመት የተጋደለ ጻድቅ ሰው ይገርማችኋል፣ እንዲያለ ፈተና ገጥሞት ነበር። እግዚአብሔር ተገልጦ አንተ ሰው እንደ ስራ ልስጥ ወይስ እንደ ቸርነቴ ልስጥ አለው። ሲለው ምን አለ? አይ ለኔማ 40 ዓመት ሙሉ ጾሜ እንደ ስራ ይስጠኝ፣ ያንተን ቸርነት በዓለም ላሉ ለኃጢአተኞች አድርገዋል ያድርግልለኛ ነው አለ። አሁን እንደዛ ከሆነ ብሎ ረዴቱን አነሳበት። ልክ ይሄ ሰው እንደ ስራዬ ስጠኝ ሲል እግዚአብሔር ረዴት ተለየው። 40 ዓመት ሙሉ መራራ ቅጠል እየበላ ነበረ በዛ በጸሎት የሚያሳልፈው በተባህቶ የሚኖረው። ልክ ረዴት እግዚአብሔር ከሱ ሲለይ 40 ዓመት ጣፍጣው ይበላት የነበረችው መራራ ቅጠል መረረችው። የሚቀመጥባት በዓት ጠበበችው። እዚህ ውስጥ ነው እንዲህ 40 ዓመት የቆየውታል። አንድ ሰው በአንድ ቦታ ጸንቶ ለመኖር የማን ቸርነት ያስፈልጋል? አንዱን ጀምሮ አንዱን አቁሞ ሌላ መቀጠል ሌላ እንደዚህ ነው እኮ ያንቀለቅላል። ሀጥ ሁልጊዜም ምንድን ነው መዝሙር አንድ ላይ እኮ ተጽፏል፣ ነፋስ እንደሚገፋው እንደ ትቢያ ይሆናሉ ሀጣን ይላል። አንዱን ጀምሮ አንዱን መጨረስ አይችልም። የጀመረውን ነገር መጨረሳ ጻድቅ ከሆነ ግን ወኩሉ ዘገብረ ይፈጽም የጀመረውን ሁሉ ምን ይላል ይፈጽማል። ረድኤተ እግዚአብሔር ካለ ይሄ ሰው ወዲያው በአቱ ጥሎ ወጣ። ጸባ ፍልሰት ይባላል። በመንፈሳዊ ሕይወት በገዳም ተወስኖ የሚኖሩ አባቶችን የሚፈትናቸው ዲያብሎስ እዛ ሂድ እዛ ሂድ በማለት እዚህ ገዳም ሲሆኑ እዛ ብትሄድ አሁን የኔ ሰዓታቱ አቤት ማህሌቱ እዛ ብትሄድ ይለዋል። እዛ ደግሞ ሲሄድ እዚህ ስትመለስ ስንት ነገር ያመልጣል ይለዋል። ያንቀለቅለዋል። እንደውም አንድ አባት በጸባ ፍልሰት በጣም ተፈትኖ በየገዳሙ ደቀ መዛሙርቱ ቤት ሰርተውለት ነበር መዞሩ ስለማይቀርብ ነው ማለት ነው። ግን ደስ የሚለው የቀደሙ አባቶቻችን ቢፈተኑ እንኳን የሚዞሩት እዛው ገዳም ገዳሙ ነው አይደለም? ሌላውን እንተው እና ይሄ አባት ይገርማቸዋል። በአቱን ጥሎ ወጣ። ከዛ ራበው ልመና ጀመረ። ሲለምን ደግሞ ለምኖም ሰው የሚሰጠን ማን ሲያራራው ነው ልቡን። እሱ ደግሞ እግዚአብሔርን አልፈልግም ብሏል። ማንም ሊሰጠው አልቻለም። መጨረሻ አንዲት ሴት መጣች። ምን ሆን ካለችው 40 ዓመት ጸልዬ አሁን ርቦኝ ወጣዋል እና እባክሽ እንጀራ ካለች ሰች 40 ዓመት ጸልዬ አለችው። አዎ እንግዲያውስ አለችው የ20 ዓመት ጸሎት ለእኔ ይሁንና አንድ እንጀራ ልስጥ አለችው። አስወደደችዋል እንጀራው። አንድ እንጀራ በስንት? እሺ አለ ተስማማ። እሺ አለ ማለት ክብሩን አጣ ማለት ነው። በነገራችን ላይ ያዕቆብ ብኩርናውን አውልቆ ነው ለኤሳው ለያዕቆብ ያለበሰው አይደለም። ምን ይሰራልኛል ብኩርና ይሲል ነው ብኩርና የተለየ። እንደዋዛ ሃይማኖታችንን እንደዋዛ ልንጥለው እንችላለን። ክብራችንን እንደዋዛ ልናጣው እንችላለን። እና ውሰጅ ዋላት ይቺ ሴት የ20 ዓመት ጸጋውን ልትቀበል ተስማምታ አንድ እንጀራ መጣችለት። እንጀራ በልቶ መጥገብ የሚቻለው ማን ሲረዳ ነው? ሲበላ ባሰበት ያ ባጭራ ረሃቡ ተነሳበት። ከዛ ጨምር ያለ እንጀራ ደግሞ ያው 20 ብር ነው የሚሸጠው። ዓመቱን በሁለት እንጀራ ጨረሰው። መጨረሻ ተርቦ ተቸግሮ እያለ እግዚአብሔር ተገልጦ እንደ ስራ ልስጥ ወይስ እንደ ቸርነቴ ብሎ ሲጠይቀው፣ ጌታዬ ሆይ እንደ ቸርነት ስጠኝ፣ የእኔ ስራማ ከሁለት እንጀራ አላለፈችም አለ። የእኛ ተጋድሎ የእኛ ጾም የእኛ ጸሎት መውደቅ መነሳት ከማን ቸርነት አይበልጥም። ስለዚህ የሰጡን ቀኖና የሰጡን አባት የሰጡን ምን እንዳዩ አይታወቅም። እኔ ገርማቸዋል። ህፃን ሆና ማስጠናት ልጅ ነበረች። ትክክለኛ ምሳሌ ነው የምነግራቸው። እየሰማችሁ እና ማስጠናት ልጅ አባቷ የተሰጣቸውን ስግደት ትሰማለች። ይሄ ጥብጣብ እየተደረገ ስግደት የሚሰጥበት ቀን የለ እና ለእሷ የተሰጣት ስግደት 7 ነው፣ ለአባቷ 3 ነው የተሰጣቸው። እየሰማችሁ ነው። አሁን እቺ ልጅ የአባቷን እድሜና የእሷን እድሜ ጽፋ ለእኔ 3 ከተሰጠኝ ለእኔ 7 ከተሰጠኝ ለእሱ መሰጠት ያለበት ብላ አባዝተዋለች። እና እኔ ሲሄድ ጠየቀችኝ እንዴት አባቴን ይፈሩታል ማለት ነው ቄሶቹ አለ። ለምንድን ነው አለች
እና ብቻ እንተው ዝርዝሩ ምንድነው ግን አላማ አሁን የዚህ ጻን አስተሳሰብ ስናየው ካህኑ ያደረጉት የተሳሳተ ሊመስል ይችላል ግን አይደለም ለሷ ሰባት ስገጂ ያሉበት እቺ ልጅ ጻነች ከአባቷ ይልቅ ለእግዚአብሔር ምን ያለች ነው የቀረበች ነው ስለዚህ ወደ ፍጹምነት ወደ ቅድስና እንድትመጣ ነው ከሰባትም ነው ከዛ በላይ ቢሰጣው ምንም አይደለም እኛ አባት አረጋዊ ስለሆኑ ሊሆን ይችላል ትንሽ የተሰጣቸው ወይ ደግሞ ብዙ ኃጢያት ኖሮባቸው ሊሆን ይችላል ከሳቸው ኃጢያት የማንቸርነት ስለሚበልጥ ነው ስለዚህ ሁሉ ጊዜ የሚሰጠንን ቀኖና ካልኩሌት አድርገን አይ ይሄ አነሰ ተመሳሳይ ኃጢያት ሰርተው ለሰዎች ተናግረው ኃጢያታቸው የሚሰጣቸው ቀኖና ሊለያይ ይችላል ካህኑ የሚያቆጥን ነገር እኛ እናውቃለን አናውቅምና በተቻለ አቅም ደግሞ እግዚአብሔር ትትናችንን የሚቆጥርልን እንጂ ከሳቸው ካሉ ከሳቸው አይበልጥም ስን ምንም ነው ምክንያቱ ምንም ቢሆን እግዚአብሔር ካህን ማክበራችንን ይቆጥርልናል በዚህ አይን ብናየው በጣም ጥሩ Thank you.